ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምፅ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። በጌታ በኢየሱስ ክርስቶስ ሰላምና ጤና ለእናንተ ይሁን። የፕሮግራማችን ተከታታዮች ዘውትር በዚህ ሰዓት የሚተላለፈውን ሳምንታዊውን የጤና በረከት ፕሮግራም ለማድመጥ ጆሮቻችሁን ያዋሳችሁንን ሁሉ ጌታ ይባርካችሁ እንደምናደራችሁ እንላለን። ዛሬ በሚኖርን ቆይታ የዕለቱ መንፈሳዊ መልእክትና ጤናን በተመለከተ ልዩ ዝግጅት ይዘንላችሁን ቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁን በጌታ ፍቅር ስንጠይቅ ለሚኖራችሁ ማንኛውም አስተያየትና ጥያቄ የስልክ መስመራችንን 0115511199 የውስጥ መስመር 242 ወይም 243 እንዲሁም የመልእክት ሳጥን ቁጥራችንን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ ብትጽፉልንና ባጭር የጽሑፍ መልእክትም ደግሞ በ0931 670027 በመጠቀም ታደርሱን ዘንድ እናስታውሳችኋለን። ደውሉልን፣ ጻፉልን፣ በደስታ እናስተናግዳችኋለን። አሁን በቀጥታ ወደ ተዘጋጀው የጤና ፕሮግራም እንተላለፋለን። ጌታ ይባርካችሁ። ዘወትር በዚህ ሰዓት በሁለት ሳምንት አንድ ጊዜ ወደ እናንተ የምናደርሰው የመክረ ጤና ጥንቅራችን እንሆ ጀመረ። የተወደዳችሁና የተከበራችሁ እንደምን ሰነበታችሁ? መልካሙን ጤንነት ሁሉ ለእናንተ እየተመኘን ለዛሬ ወደ እናንተ ልናደርሰው ባለነው መሰናዶ እንደምትባረኩ በማመን አብራችሁን ከኛ ጋር ዝለቁ ስንላችሁ በጌታ ፍቅር ነው። የዓለም አቀፉ የጤና ድርጅት ወይም WHO በዓለማችን ከሚገኙ ገዳይ በሽታዎች መካከል የልብን በሽታ በገዳይነቱ በሁለተኛ ደረጃ ላይ ፈርጆት ይገኛል። በየዓመቱ በዚህ በሽታ በታዳጊና ባደጉ አገራት ውስጥ የሚኖሩ 2.5 ሚሊዮን ሰዎች ለሞት ይዳረጋሉ። ዛሬ በሚኖረን የአብሮነት ቆይታ ስለ ልብ ድካም በሽታና ልባችንን ከጉዳት አስቀድመን እንዴት መከላከል እንደምንችል እንመለከታለን። የልብ ድካም በሽታ እግዚአብሔር አካላችንን በጣም በሚያስገርም ሁኔታ ፈጥሮታል። ለአካላችን አስፈላጊውን ጥንቃቄ ሁሉ ብናደርግለት እድሜ ዘመናችንን በብቃትና በጥራት እንዲያገለግል አድርጎም ፈጥሮታል። ይህንን አስገራሚ ሚሽን ታዲያ መጥፎ ልማዶች እጅጉን ይጎዱታል። ዛሬ በዋናነት የምንመለከተው በልብ ላይ እክል ከሚፈጥሩ የተለያዩ በሽታዎች መካከል በጣም የታወቀውን የልብ በሽታን ይሆናል። እሱም ወደ ልባችን ጡንቻዎች ደም የሚያስተላልፉትን የደም ቧንቧዎች ስለሚያጠበው በሽታ ነው። ምንም እንኳን ከፍተኛ መጠን ያለው ደም በልባችን ውስጥ ቢኖርም በልባችን የውጭኛው ክፍል ደም የሚደርሰው በጣም ቀጫጭን በሆኑ የደም ቧንቧዎች አማካኝነት ነው። እነዚህ ቀጫጭን የደም ስሮች ዲያሜትራቸው ሲለካ ከ4 እስከ 5 ሚሜ ይሆናል። እነዚህ ስሮች በጠበቡ ጊዜ በቀላሉ ይዘጋሉ። ከዚያም የልባችን ጡንቻዎች አስፈላጊውን ምግብ ማግኘት ስለማይችሉ ወዲያውኑ ይሞታሉ። ይህም ሲሆን የልብ ድካም የምንለው ነገር ይከሰታል። ይህ የደም ስሮቹ መጥበብ ሁል ጊዜ የሚከሰተው በኮሌስትሮል መጠን ከፍ ማለት እንዲሁም ስብ የሆኑ ነገሮች በደም ስር ውስጥ ሲከማቹ ነው። ይህ የመከማቸት ሂደት ምናልባት 10 ዓመታትን ሊፈጅ ይችላል። ስለዚህ ምንም አይነት ምልክት ሳያሳይ ለዓመታት ሂደቱ ሊቀጥል ይችላል። አንድ ጊዜ ምልክት መታየት ሲጀምር በከፍተኛ የአካል እንቅስቃሴ ወይም በጭንቀት ጊዜ በተደጋጋሚ ይታያል። ብዙ ጊዜ ከፍተኛ የሆነ የደረት ህመም፣ ከፍተኛ ጫና ያለ ነገር እንደተደረገ የሚመስል ስሜት ይሰማዋል። ከዚያም የግራ እጅ በከፍተኛ ሁኔታ ይዝላል። የትንፋሽ ማጠር ወይም ከፍተኛ የሆነ መታፈን ስሜትም ይሰማል።
እናም ይህ ምልክት ምናልባት ያካሉ እንቅስቃሴ ወይም ጭንቀቱ ከተወገደ ከደቂቃዎች በኋላ ሊጠፋ ይችላል። ለዚህ ነገር ማለትም ለደም ስሮች መጥበብ በቀጥታ አስተዋጽኦ የሚያደርገው ከምንመገባቸው ስብ የበዛባቸው ምግቦች ብዛት፣ ከደም ግፊት፣ ከስኳር መጠን ከፍ ማለትና ከሲጋራ ማጨስ ጋር በተያያዘ በደም ውስጥ የሚገኘው የኮሌስትሮል መጠን ከፍተኛ መሆን ነው። እነዚህ ምክንያቶች በጠቅላላ የደም ስሮቹን የውስጥ ክፍል እንዲጎዳ፣ ከዚያም በተጎዳው ስፍራ ላይ ደግሞ ኮሌስትሮል እንዲጠራቀም ምክንያት ይሆናሉ። እንደ ከፍተኛ የክብደት መጠን፣ በቂ የአካል እንቅስቃሴ አለማድረግና ቶሎ ያልተወገደ ስሜታዊ ጭንቀት እና የመሳሰሉት ሁኔታዎች ለዚህ ከፍተኛ ለሆነው ጉዳት መንስኤዎች ናቸው። እነዚህ ምክንያቶች በጠቅላላ የደም ስሮቹን የውስጥ ክፍል እንዲጎዳ፣ ከዚያም በተጎዳው ስፍራ ላይ ደግሞ ኮሌስትሮል እንዲጠራቀም ምክንያት ይሆናሉ። እንደ ከፍተኛ የክብደት መጠን፣ በቂ የአካል እንቅስቃሴ አለማድረግና ቶሎ ያልተወገደ ስሜታዊ ጭንቀት የመሳሰሉት ሁኔታዎች ከፍተኛ ለሆነው ጉዳት መንስኤዎች ናቸው። የልብን ድካም እንዴት ልናስወግድ እንችላለን? ጤናማ የሆነ የአኗኗር ዘይቤ መከተል ዋናው ቁልፍ መፍትሄ ነው። ራስን ለመርዳት ሊደረጉ የሚገባቸው ቀጥተኛ ነገሮች ቢኖሩ፣ የሚያጨሱ ከሆነ ማጨስን ማቆም፣ የክብደት መጠናቸው ከፍተኛ ከሆነ ወደ ትክክለኛው የክብደት መጠን መምጣት እና መቀነስ፣ ጭንቀትን መቀነስና በተሻለ ደረጃ ጭንቀትን ማስወገድ መማር፣ በቂ የአካል እንቅስቃሴ ማድረግ፣ በተለያዩ መንገዶች የደም ግፊትን መጠን መቆጣጠር መቻልና ጤናማ የሆኑ ምግቦችን መመገብ ልማድ ማድረግ ናቸው። አንስተነው ያለነው ችግር ከኮሌስትሮል ጋር የተያያዘ ነው። ታዲያ ሁላችንም ልናነሳው የምንችለው ጥያቄ ዋናው የኮሌስትሮል ምንጩ ምንድን ነው የሚል እንደሚሆን ግልጽ ነው። የኮሌስትሮል ምንጭ ስጋና የወተት ተዋጽኦ ናቸው። ለልብ ጤና ጤናማ ምግቦች መመገብ ሲባል እንግዲህ አነስተኛ የኮሌስትሮል መጠን ያላቸው ምግቦችን ማለት ነው። ስለዚህ አነስተኛ የሆነ የስጋና የወተት ተዋጽኦን ያማከሉ የምግብ አይነቶች ናቸው ማለት ነው። ይህ ማለት ደግሞ ብዙ ፍራፍሬዎች፣ አትክልቶችና ጠቅላላ ጥራጥሬዎች ላይ የተመሰረተ ምግብ መመገብ ማለት ነው። ምክንያቱም እነዚህ ምግቦች ምንም አይነት ኮሌስትሮል የላቸውም። እንዲሁም የሶዲየም መጠናቸው አነስተኛ ከመሆኑ የተነሳ የደም ግፊትን ለመቀነስ ወይም ለመቆጣጠር የሚረዱ ናቸው። ስጋን መመገብ ካለባችሁ በሳምንት አንድ ጊዜ ወይም ሁለት ጊዜ የአሳ ስጋን ተመገቡ። አሳ አንሳቹሬትድ ፋት የሚባለው አይነት ወይም ኦሜጋ 3 የሚባለው ስብ ሲኖረው፣ ይህ ደግሞ በሰውነታችን ውስጥ ምንም አይነት አላስፈላጊ እብጠት እንዳይኖር ያደርጋል። ምናልባት የልብ ድካም ቢኖርባችሁ ኦሜጋ 3 የተባለውን ንጥረ ነገር ድንገተኛ ሞት እንዳይከሰት በጣም ይረዳል። አንዳንድ አሳዎች ከፍተኛ የሆነ የኦሜጋ 3 ንጥረ ነገር በውስጣቸው ይገኛል። የልብ ድካምን ችግር ወይም ይህ ያነሳነውን የጤና ችግር ምንም አይነት መድኃኒት ሊያድነው አይችልም። ምናልባት የጠበበውን የደም ስር ለተወሰነ ጊዜ እንዲሰፋ ሊረዱ ይችላሉ። በጣም አነስተኛ መጠን ያለው ሁልጊዜም ከሚወሰደው የአስፕሪን መጠን አንድ አራተኛ የሚሆነውን በቀን አንድ ጊዜ መውሰድ ምናልባት በጠበበው የደም ስር ደም እንዳይረጋ ሊያደርግ ይችላል። ነገር ግን ደም የመፍሰስ ችግር ያለባቸው ወይም ሌላ ደም ማቅጠኛ የሚወስዱ ሰዎች ሊወስዱት በፍጹም አይመከርም። ስለዚህ በጣም አነስተኛ መጠን ያለውን አስፕሪን ከመውሰድ በፊት ሐኪም ማማከር ተገቢ ነው። ለጊዜውም ቢሆን ምልክቱን ሊያጠፉ የሚችሉ ሌሎችም የመድኃኒት አይነቶች አሉ። በመጨረሻ ከፍተኛ የሆነ የደም ግፊት ወይም የኮሌስትሮል መጠን ያላቸው ሰዎች ይህን መጠን ለመቀነስ የሚያስችሉ የተለያዩ መድኃኒቶች ይገኛሉ። ነገር ግን እነዚህ መድኃኒቶች በሐኪም ትዕዛዝ ብቻ የሚወሰዱ ናቸው።
እንግዲህ በጌታ የተወደዳችሁ አድማጮቻችን በመጨረሻ ልብ ልንለው የምንሻው ነገር ቢኖር እግዚአብሔር አካላችንን ሲፈጥር በጣም በሚገርም ሁኔታ እንደፈጠረው ነው። እንዲሁም ይህ አካላችን በትክክል እንዲሰራ ልናደርግ የሚገባንን ሁሉ ማድረግ እንደሚገባን ማሰቡ እጅግ ወሳኝ ነው። በጣም በረጅም ጊዜ ሂደት ሊመለስ የማይችልበትን ደረጃ እስኪደርስ ድረስ በአመጋገብና በአኗኗር ዘይቤ ችግር ምክንያት አካላችን ሊጎዳም ይችላል። ነገር ግን ምናልባት ባለፉት ጊዜያት በተገቢው ሁኔታ ሳንጠነቀቅ ብንቀርም እንኳን አሁንም ቢሆን ተስፋ አለን። የአኗኗር ዘይቤን በመቀየር በድንገተኛ የልብ ድካም ከመጠቃት ራሳችንን ልንከላከል እንችላለን። ለምሳሌ ሲጋራ ማጤስን በማቆም ወደ ትክክለኛው የክብደት መጠን በመምጣት ጭንቀትን መቆጣጠርንና መቀነስን በመማር በቂ የሆነ የአካል እንቅስቃሴን የማናደርግ ከሆነ ማድረግን ልማድ በማድረግ የደም ግፊትን በመቆጣጠርና ጤናማ የሆኑ ምግቦችን በመመገብ ልብን ከሚያጠቃው የድንገተኛ የልብ ድካም በሽታ መከላከል እንችላለን። በቅርብ ጊዜ በልብ በሽታ የተጠቁ ሰዎች ላይ የአኗኗር ዘይቤና የአመጋገብ ለውጥ አስተዋጽኦ ምን ያህል እንደሆነ ጥናቶች ተደርገዋል። እናም በውጤቱ የአኗኗር ዘይቤያቸውን እና አመጋገባቸውን በለወጡት ላይ ከአንድ ከግማሽ በላይ በሚሆን ደረጃ የድንገተኛ የልብ ድካምና የኮሌስትሮል መጠን ቀንሶ ታይቷል። እንግዲህ ታሞ ከመማቀቅ አስቀድሞ መጠንቀቅ በሚለው አባባል መሰረት እግዚአብሔር የሰጠንን ይህን የከበረ ስጦታ ማለትም አካላችንን መልሰን ለእግዚአብሔር ክብር እንድናውለው እንዲሁም ለእኛም ብሎም ለማህበረሰባችን በረከት እንሆን ዘንድ ልናደርግ የሚገባንን ሁሉ በትጋት በማድረግ ኃላፊነታችንን እንድንወጣ አምላክ በጸጋው ይርዳን ስንል ጥንቅራችንን ወደ ማጠቃለሉ እናመጣለን። የሚኖራችሁን ማንኛውም ማስተያየት ጥቆማ እንዲሁም ጥያቄዎች ሁሉ ለምክረ ጤና መሰናዶ ክፍል በማለት በአድራሻችን እንድታደርሱን እንጋብዛችኋለን። ደውሉልን፣ ጻፉልን። በነበረን ቆይታ መልካም በረከት እንዳገኛችሁ በማመን በቀጣይ መሰናዶ እስክንገናኝ ድረስ ከቀሪ መሰናዶአችን ጋር መልካሙን ሁሉ የምንመኝላችሁና ጤና ይስጥልን በማለት የምንሰናበታችሁ ከመላ የቴክኒክ ባለሙያዎቻችንና ከአዘጋጁ ጋር እኔ ገላኔ ኩመራ ነበርኩ። ጌታ ይባርካችሁ። መልካም ቀን። Can you get to me? What's me my father? Can you get to me?
የተወደዳችሁ አድማጮቻችን በነበረን መሰናዶ ጥሩ በረከት እንዳገኛችሁ ተስፋ እናደርጋለን። ከዚህ በመቀጠል ደግሞ የዕለቱ መንፈሳዊ መልእክት የሚቀርብበት ጊዜ ይሆናል። አብረን እንከታተል። ይህ ዓለም አቀፉ አድቬንቲስት ሬዲዮ ነው። በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 ብትደውሉ ወይም በጽሑፍ ልታደርሱን ለምትሹ ደግሞ የፖስታ ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ሲሆን ወይም ደግሞ በ0931670027 ላይ አጭር የጽሑፍ መልእክት ተጠቅማችሁ ብትደውሉ ብትጽፉልን ልናስተናግዳችሁ ዝግጁ ነን። ስለዚህ ደውሉልን ጻፉልን። ጌታ ይባርካችሁ። ወደ መልእክቱ እንተላለፍ። የተከበራችሁ ውድ አድማጮቻችን በያላችሁበት ሰላምታችን ይድረሳችሁ። እንደምን አደራችሁ? እግዚአብሔርን ለዚህ ጊዜና ሰዓት እጅግ እናመሰግናለን። እንደገና ጠብቆ ቃሉን እንድንሰማ ስለረዳን እንጸልይ። በሰማይ ሰማያት ታፍረህ ተከብረህ ነግሰህ የምትኖር ኃያል እግዚአብሔር በዚህ ጊዜና ሰዓት እንጸልያለን፣ ይሄንን ቃል ለእያንዳንዳችን ያለመከልከል እንድትልከው እንድታስተምረን፣ በዚህ ሰዓት ድምፅን እንሻለን፣ እንድትጎበኘን እንድታሰማን እንማጸናለን። የሰማነው ቃል ከምንም በላይ በሕይወታችን ጠቅሞን ረብቶን አስተውለነው ማለፍ እንድንችል አንተ እርዳን። እግዚአብሔርን ተረከብ በኢየሱስ አሜን። ባለፉት ቀናቶች እንዳየነው የማያዋጣ የማይጠቅም ውግንናን አደገኝነት አይተን ነበር። ዛሬም ከዛው በቀጠለ ክፍል ለስልጣን የሚደረግ ውግንና ምን ያክል ጎጅነቱን መጽሐፍ ቅዱስ ጠቅሰን እንወያያለን። ዓለማችን ሌላ ለምንም ነገር ከተደረገው ሁሉ በላይ ለስልጣን ሲባል የተካሄዱትን የመራር ትግሎች ባለ ታሪክ ናት። እጅግ ብዙዎች ከጥንት እስካሁን ለስልጣን እየታገሉ ነው፣ ታግለዋል። ብዙዎች ታሪካቸውን በደም አጥቅሰው ጽፈዋል። ለስልጣን ስልጣንና ስልጣን ለሚያስገኘው ጥቅም መቋመጥና ማበድ፣ የጭካሬ ሥራ መስራት የቆየ የብዙ ሺህ ያስቆጠረ ታሪክ ነው። ገና ከጥንት ከመጀመሪያው ጀምረን እንመለከት የዚህ ባለታሪክ መጀመሪያው ሰይጣን ሆኖ እናገኘዋለን። የመጀመሪያው ታጋይ፣ የመጀመሪያው ሰው፣ የመጀመሪያው ባለው ያለመርካት ካለው ከፍታ በላይ ሌላ ከፍታን ይመኝ የነበረው ሰይጣን ነው። በኢሳይያስ ምዕራፍ 14 ቁጥር 12 ስንመለከት ሰይጣን ካለው በላይ እንደተመኘ ከሱ አልፎ የማይገባውን ክብር ለአንድ ፈጣሪ ብቻ የተገባውን ቦታ ለራሱ ለማድረግ ከማሰቡም አልፎ ያንን የሚያሳካበትን ስልት ረፍት ሳይሰጥ ያቅድና ያምሰለስል እንደነበረ ያልም እንደነበረ መጽሐፍ ቅዱስ ይናገራል። ዙፋኑን በእንዴት አይነት ቦታ መስራት እንደሚፈልግ፣ የማን ቦታ ላይ መቀመጥ እንደሚፈልግ፣ ምን ተብሎ መጠራት እንደሚፈልግ ሁሉ ያለውን ህልም ቁልጭ አድርጎ ያሳየናል። የመጀመሪያውም የአልጋ ግልበጣ ሙከራም በሰማይ ተካሂዶ ነበር፣ ግን ከሽፏል። ከዚያ በኋላ በምድራችን አልጋ ግልበጣ ስልጣን ንጥቂያ እስካሁን እየተሰራበት ያለ ነገር መሆኑን ሁላችን የምናየው የምንሰማው ጉዳይ ነው። በምድራችን ውስጥ አልጋ ግልበጣን ካደረጉ ሰዎች መካከል የዳዊት ልጆች አቤሴሎም፣ የአጊት ልጅ አዶንያስና ጀነራሉ ኢዮአብ ይገኝበታል። በስልጣን ላይ ያሉ ሰዎች ስልጣናቸውን ተጠቅመው በትክክል መወሰን ሲችሉ ለጥቅማቸው ፍትህን ማዛባትም እድሜ ያስቆጠረ የባለ ስልጣናት ወይም የነገስታት ታሪክ የዳሪዮስንና የጲላጦስን ስራ መመልከት እንችላለን። በአንድ ወቅት መጽሐፍ ቅዱሳችንን ስናነብ የሚያስገርም ታሪክ በዳንኤል መጽሐፍ ተጽፎ እናገኛለን። ዳንኤል በአምላኩ የታመነ በአምላኩ ብቻ ካልሆነ በስተቀር በሚሰራው ሥራ ፈጽሞ ስህተት ሊገኝበት እንደማይችል የተረዱት የሥራ ባልደረቦቹ አንድ ቀን አንድ ሸፍጥ የተሞላበት ሴራቸውን ለንጉሡ ይዘው ቀረቡ። ንጉሥ ሆይ፣ ሽአመን ንገሥ፣ ለአንድ ወር ያክል ማናቸውም ሰው ወደ አንተ ካልሆነ በስተቀር ለወደ ራሱ አምላክ እንዳይጸልይ ይህ አዋጅ ይውጣ። ደግሞም የወጣው አዋጅ
እንደታወቀው ጠንካራው የሜዶና ፋርስ ህግ በንጉሱ ቀለበት ይታተም በሚል በተጣደፈው ሁኔታ ነገሩ ለንጉሱ ለሄሮድስ ግልጽ ሳይሆንለት አዋጅ ወጣ። ንጉሱም ሐሳቡን አጸደቀው። በአንድ ወቅት ይህ እንደወጣ ያወቀ ዳንኤል ያደርገው እንደነበረው በቀን 3 ጊዜ ወደ ኢየሩሳሌም ፊቱን አዙሮ መስኮቶቹን ከፍቶ መጸለይ ጀመረ። በዚህ ጊዜ ይህ እቅድ ቢወጣው ቀድሞ ነገር ዳንኤልን ለማጥቃትና ለማያስ ስለነበረ ሄዱና አዩት አረጋገጡም። እየሮጡ ሄደው ለንጉሱ አስተዋወቁ። ንጉስ ሆይ እንዴ አለ ህግወቱ አለበረምን? ለምን ይህ ሆነ? ለምንድን ነው ዳንኤል የንጉሱን ህግ የሚጥሰው? የሚል ስሞታቸውን ክሳቸውን በንጉስ ፊት አቀረቡ። አሁንም ይህን ትዛዝ የተላለፈ ከነ ህይወቱ ለአንበሳ እንዲሰጥ የሚል ነበረበትና እንዲሰጥ ንጉስ እንዳይላላ የንጉስ አዋጁም የሜዶን የፋርስ ህግ እንደነበረው ጥንካሬ ስራ ላይ እንዲውል ግፍት አደረጉ። በርግጥ በአሁን ሰዓት ንጉሱ ሁለት ምርጫዎች አሉት። አንደኛ ንጹሁን ዳንኤልን ስልጣኑን ተጠቅሞ ያንን ፍርድ በሱ ላይ አለመወሰንና ዳንኤልን ነጻ ማውጣት ሲሆን፣ ሁለተኛው ያለው አማራጭ ህጉን ስራ ላይ አውሎ ስልጣኑን ማራዘም ነበር። አዎ እግዚአብሔር ከዳንኤል ጋር እንደነበረ ዳርዮስ ያውቃል። ግን ያችን አልጋ ያችን ስልጣኑን የሚያስነጥቀው የሚያናጋበት መተማመንን የሚያጠፋ በተከታዮቹ ዘንድ ተቀባይነትን የሚያጣም ዘበስሮ ተሰማው። ዳንኤል ምንም ማድረግ አልችልም አለ። ለአንድ ቀን ሙሉ ምግብ ሳይበላ ረፍትም ሳያደርግ ሲጨነቀው አለ። ግን ምንም ማድረግ ስለማይችል ዳንኤልን ለአናብስ ጉድጓድ ተላልፎ እንዲሰጥ ወሰነ። የምታመልከው አምላክ እግዚአብሔር ያድንህ በማለት ንጹሕን ዳንኤልን አሳልፈው ሰጠው። ያሳዝናል ውድ ወገኖች፣ ምን ያክል ስልጣን፣ ምን ያክል አልጋ፣ ምን ያክል ለሰዎች ወጥመድና ከባድ ነገር መሆኑንም ትመለከታላችሁ። በእርግጥ ለእውነት፣ በእርግጥ ለሐቅ፣ ለፍትህ ቆሞ ቢሆን ዳርዮስ ከዛ በተቃራኒው ስሩ ስርዓቱ በተጻፈል የእሱ ስራ በጥሩ ምሳሌነት በዘመናት ሁሉ መጠቀስ ቢችል በቻለ ነበረ። ወደ አዲስ ኪዳን ስንመጣ እንደ ዳንኤል ሁሉ ከሕግ ውጭ ለስልጣናቸው ሲሉ ሌላ ስተት የፈጸሙትን የአዲስ ኪዳን ከምናገኛቸው አንዱ ሰው ጲላጦስ ነው። ጲላጦስ ኢየሱስ ክርስቶስን በቅናት አሳልፈው እንደ ሰጡት አይሁድ፣ የአይሁድ አለቆች፣ ፈሪሳውያን፣ ካህናቶች ይህንን ኢየሱስ ክርስቶስን እንዳልፈለጉ ያውቅ ነበር። ጉዳዩ ከእምነት ጋር የተያዘ ክርክር እንዳስነሳ ያውቃል። ግን ጲላጦስ አሁንም ሌላ ስጋት ነበረው። እየተባባሰ የነበረው ብጥብጥና ሁከት እሱን ስልጣን የሚያሰጠው ይመስለው ነበር። ህዝቡ ይሰቀል ይሰቀል የሚለው ጩኸት፣ ጲላጦስ ውሳኔ እንዲሰጥ የሚደረግበት ግብግብ፣ ሩጫና ግርግሩ ጲላጦስን እጅግ ረፍት እንደነሳው እንመለከታለን። አቀረበው፣ መረመረው። አንተ የአይሁድ ንጉሥ ነህን? አዎ አንተ እንዳልክ ነው። ኢየሱስ ክርስቶስ ሐቅን አልካደም። የአይሁድ ንጉሥ ነኝ ማለቱ ደግሞ ለስቅላት የሚያበቃ ሆኖ ሊያሰጠው እንኳን የሚችል አልነበረም። መጽሐፍ ቅዱሳችን ስናነብ ባለቤቱም ስለዚህ ሰው መከራ ስቀበል አድር ያለውና በዛ ንጹሕ ሰው ላይ ምንም ነገር እንዳታደርግ ስትል ለጲላጦስ መልእክት ላከችበት። ጲላጦስ ቢመረምረውም ምንም አይነት በደል ሊያገኝበት ስላልቻለ በተጨማሪ በሰው ፊት እጁን ታጠበ። ከደሙ ንጹሕ ነኝ፣ ይህ ሰው በደል አላገኘውበትም፣ እንጉ እንደ ሕጋችሁ የምትፈልጉትን አድርጉበት ብሎ አሳልፈው ሰጣቸው። ይህን ሲያደርግ ብልጣብልጥ የፖለቲካ ውሳኔ የወሰነ መስሎ ሊሆን ይችላል። ይሁን እንጂ አንዳች የሚፈይን ነገር አላመጣም። ከጥቂት ጊዜያቶች በኋላ ታሪኮች እንደሚናገሩት እሱ ወደ ሮም ተጠርቶ ሂዶ ስለ ሁኔታዎች ተጠይቆ እንደነበረ፣ በመጨረሻም ደግሞ ራሱን በራሱ በሰይፍ ወግቶ እንደገደለ ታሪክ ይናገርለታል። የፈራው ነገር አልደረሰም። ጲላጦስ እጁን ሳይሆን ውስጡን ነበር መታጠብ የነበረበት። ኢየሱስ ክርስቶስ የመጣው ለጲላጦስም ለመሰሎቹም ለይሁዳም ለሁሉም ነበር የመጣው። ይሁን እንጂ በዕለቱ ተገቢ ውሳኔና ምርጫን ማድረግ ያልቻለ ሰው፣ እጅግ በሚያሳዝን ሁኔታ ተገቢን ምርጫ ማድረግ ሳይችል የቀረ ደካማ ውሳኔን የወሰነ ሰው። ብዙ ባለሥልጣናት፣ ነገሥታት በታወቀው የፖለቲካ ጨዋታቸው ሥልጣናቸውን ረጅም ጊዜ ቢቻል ለዘላለም ለማቆየት ይሞክራሉ። በዚህም ብዙ መጥፎ ነገር ይሠራሉ። የሚፈሯቸውን በተለያየ ዘዴ ይጨርሷቸዋል። ጉልበት መጠቀም አማራጭ የለሽ ዋና መሳሪያቸው ነው። ግን እኮ ይወቁትም አይወቁት
እንጃ እንጂ ስልጣን ከእግዚአብሔር የሚገኝ ነገር ነው። እርሱ የስልጣን ምንጭ ነው። ስልጣን ይሰጣል፣ ይወስዳል፣ ከፍ ያደርጋል፣ ዝቅ ያደርጋል። ለወደደው ለተናቀው እዚህ ግባ ለማይባለው ጭምር እግዚአብሔር በሰማይ ሆኖ ስልጣን መስጠት ይችላል። የተጠሩበት ትልቁ ምክንያት የነሱ ህልምና ግብ ለማሳካት ሳይሆን የተሾሙለትን ህዝብ ለማገልገል ነው። ህዝቦች ደግሞ በአንጻሩ ለተመረጠው ሰው ለማንኛውም ላለቃቸው በሚገባ ማክበር፣ መታዘዝ፣ የሚጠበቅባቸውን ማድረግ ይጠበቅባቸዋል። ዛሬ ከሐቅ ጋር ሰዎች ተፋጠው ባሉበት ሰዓት፣ ሰዎች ከሐቅ ጋር ስትፋጠጡ ወገኖች፣ ቤቱን ትመርጣላችሁ? ስልጣናችሁ የሚያስገኝላችሁን ጥቅም ወይስ ሐቅ የሚያስከፍላችሁን ዋጋ የቱን ትመርጣላችሁ? መጽሐፍ ቅዱሳችሁ ስናነብ ግን ስልጣናቸው ላይ የሙጥኝ ያሉ በታሪክም ጭምር የሙጥኝ ያሉ አላስፈላጊ አወዳደቅና ከባድ ውርደት ሲከተላቸው ታይቷል። ዛሬ ከምንም በላይ አስበልጠን የምናየው ስልጣንም ይሁን ምንም ይሁን ከእግዚአብሔር እስከነጠቀን ድረስ እስከለያየን ድረስ ከባድ ፈተና ሊሆን ይችላል። እንግዲህ ውድ ወገኖች በቤተሰብ ደረጃ ያለንን ኃላፊነት ምን እንዴት እንጠቀምበታለን? እግዚአብሔር ማስተዋሉን ይስጠንና ራሳችንን ዝቅ በማድረግ እኛ ከእኛ በታች ያሉትን በሚገባ በመምራት ከእኛ በላይ ላሉት በመመራት እግዚአብሔርን እንድናከብር እግዚአብሔር የተዋረድና ዝቅ ያለ ትሑት ልብና መንፈስ ለእያንዳንዳችን ይስጠን። የተወደዳችሁ በመልእክቱ እንደተባረካችሁ ተስፋ እናደርጋለን። እንግዲህ ለዕለቱ ያለን መሰናዶ በዚህ ወደ ፍጻሜ ስናመጣ ነገ በሚኖረን ከእናንተ በስልክና በደብዳቤ ለደረሱን ጥያቄዎች መጽሐፍ ቅዱሳዊ መልስ በምንሰጥበት ልዩ ፕሮግራም እስከምንገናኝ ድረስ የጌታ ጸጋ ይብዛላችሁ ስንል የተለመደው አስተያየታችሁና ጥያቄዎቻችሁን በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 እንዲሁም በጽሑፍ ልታደርሱ ለምትሹ ደግሞ የመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ወይም በ0931670027 አጭር የጽሑፍ መልእክት ታደርሱን ዘንድ በማስታወስ ነው። የተላለፉ ፕሮግራሞቻችንን በደጋሚ ለማድመጥ ድረገጻችን www.awr.org ላይ ወይም በፌስቡካችን ላይ AWR አማሃሪክ ላይ እንደምታገኙን ስንገልጽ በደስታ ነው። የጌታ ጸጋ ይብዛላችሁ። መልካም ቀን።